የዓለም ተመልካቾቼ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾ የተሰኘው ፕሮግራሜ ነው። አዘጋጅና አቅራቢዋ ቤተልሔም ነኝ። እንግዳ አለኝ። እንግዳዬ የህግ ባለሙያ ናቸው። ዶክተር ብርሃነ መስቀል አበበ ይባላሉ። አብራችሁ ቆዩ። እንኳን ደህና መጡ ዶክተር። አመሰግናለሁ። በጣም አመሰግናለሁ እንግዳ የሆነው እዚህ ድረስ ስለመጡ። ስለጋበዝሽኝ አመሰግናለሁ ቤት። እሺ፣ ወደ ጨዋታችን እንመለሳለን። የህግ ባለሙያ ነው። ነገረ ፈጅ ነው የሚባለው። ነገረ ፈጅ እንግዲህ የህግ ባለሙያ ነው። ደግሞ በውጭ ጉዳይ ሚኒስቴር ውስጥ ዲፕሎማት ሆነው አገልግለዋል ተብሏል። እስቲ በተወሰነ መንገድ እሱን ያብራሩልን ለመንደርደሪያ እንዲሆነ። እኔ ህግ የውጭ ጉዳይ ሚኒስቴር የህግ ዲፓርትመንት ውስጥ የዓለም አቀፍ ህግ እና የትሪቲስ የስምምነቶች ክፍልን ሄድ አረግ ነበር። በዚያ ስራ ዋነኛው እንትን ኢትዮጵያ በዓለም አቀፍ ግንኙነቷ የሚኖራትን የህግ ሹስ፣ ከዚያ በተጨማሪ ደግሞ በኢትዮጵያ ህገ መንግስት ውስጥ የምታያቸው እነኚህ ኢንተርናሽናል ሂውማን ራይትስ ትሪቲስ የሚባሉት እንዲጸድቁ፣ እነሱም እንዲከበሩ ለማድረግ ሲደረግ የነበረውን ኢኒሻል ኤፈርት ሊድ ካረግን ሰዎች ውስጥ ነን። በተጨማሪም እኔ የነበርኩበት ክፍል ኢትዮጵያ እስካሁን የተፈራረመቻቸው በሁለትዮሽና መልቲላትራል ባለ ሁለት ከተለያዩ ሀገሮች ጋር የነበረ ስምምነቶችና በዓለም አቀፍ ደረጃ ደግሞ የፈረመቻቸው ውሎች እነኛን ዲፖዚት እናደርጋለን። ሁሉም ስምምነቶች በዚያ መምሪያ በህግ መምሪያ ውስጥ ነው ያሉት እና ስፔሲፊካሊ ደግሞ እኔ ጋር የነበሩበት ሁኔታ ነው ያለው እና በድንበር ጉዳዮችም የአፍሪካ አንድነት ድርጅት ማቋቋሚያ ሰነድም ዲፖዚተሪ ኢትዮጵያ ነች። ያ ሰነድ ሲጸድቅ ያንን ስርዓት የመራው የኢትዮጵያ ውጭ ጉዳይ ሚኒስቴር ነው። በዋነኛነት ደግሞ የህግ መምሪያው ነው። እዚህ ሀገር የተለያዩ ከ120 በላይ ኤምባሲዎችና ዲፕሎማቲክ ኦርጋናይዜሽንስ አሉ። የዓለም አቀፍ ስምምነቶች አሉ፣ ድርጅቶች አሉ። እነኛ እዚህ ሀገር ሲመጡ ከኢትዮጵያ ጋር የሆስት ካንትሪ አግሪመንት ያደርጋሉ። እዚህ ሲመጡ የሚኖራቸው መብትና ግዴታ አለ። ያንንም ኔጎሽየት የምናደርገው በዚያ መምሪያ ነው። አንዱ ስራዬ ያንንም ይጨምር ነበር። ስለዚህ ኢትዮጵያ ውስጥ ያሉ ኢንተርናሽናል ኦርጋናይዜሽንስ፣ ኢትዮጵያ ውስጥ ያሉ ዲፕሎማቲክ ኮሚኒቲስ በቬና ኮንቬንሽን ኦን ዲፕሎማቲክ ሪሌሽን እና ኮንሱላር ሪሌሽን ያላቸው መብት እንዲከበር ለማድረግ የሚደረገውን ስራ በከፊል እኛ ጋር ነው የሚያዘው። የተወሰነው ያኔ መስሪያ ቤት ውስጥ በነበርንበት ጊዜ የፕሮቶኮል ዲፓርትመንትም የሚይዛቸው ኤሪያዎች አሉ፣ የዲፕሎማቲክ ኮሚኒቲውን ማለት ነው። ስለዚህ የውጭውንም የሀገር ውስጡንም በተጨማሪ ደግሞ ኢትዮጵያ ዓለም አቀፍ ስምምነቶችን እንድታጸድቅ ሲፈለግ ወደ ካውንስል ኦፍ ሚኒስትርስ የሚቀርበው ፕሮፖዛል በእኛ መምሪያ ነው የሚቀርበው። ወደ ፓርላማም ሲሄድ በእኛ መምሪያ የቀረበው ማስታወሻ ነው የሚቀርበው እና ስለዚህ ኢትዮጵያ ዓለም አቀፍ ስምምነቶችን ስታጸድቅ እንድታጸድቅ ጥያቄዎች የሚቀርቡት በውጭ ጉዳይ ነው፣ በዋነኛነት እኔ በነበርኩበት ክፍል ነው ማለት ነው። መልካም። ወደ ውጭ ሀገር ሄዱ? ጠፍተው ነው የሄዱት? በምን ሁኔታ እዛው ሄደው ቀሩ? እኔ አልጠፋሁም። ከ2001 እስከ 2006 የኢትዮጵያ ዲፕሎማት ሆኜ ኒውዮርክ ነበር የነበርኩት። በዚያ ስራም ኢትዮጵያ በተባበሩት መንግስታት ድርጅት ያላትን ኢንትረስቶች ማስጠበቅ ነው። ከዚያ ውስጥ አንዱ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት እንደገና ደግሞ በተባበሩት መንግስታት ድርጅት ጀነራል አሰምብሊ ስር የተለያዩ 6 ኮሚቴዎች አሉ። ከዚያ ውስጥ የ3ቱን ኮሚቴዎች እከታተል ነበር፤ የህግ ኮሚቴ፣ የሰላም ጥበቃ ኮሚቴ እና የዲስአርማመንት ኮሚቴ አለ፣ ስሞል አርምስ እንደዚህ የሚመለከቱ እነኛን ኢንትረስቶች እንዲይዝ ነበር። በዋነኛነት አሁን በኢትዮ ኤርትራ ጉዳይ ላይ በጸጥታው ጥበቃ ምክር ቤት የነበረውን
የሶማሌን ጉዳይ፣ የሱዳንን ጉዳይ፣ በአፍሪካም ደግሞ እነኚ ኮንፍሊክት ያለባቸው ሀገሮች በተመለከተ እኔ ነበርኩኝ መከታተለው። በወቅቱ ዶክተር አብዱል መጂድ ሁሴን ነበሩ አምባሳደር የነበሩት። አሁን ኢትዮጵያ አንዱ በዓለም አቀፍ ደረጃ የምትሞገስበት ይሄ ሰላም ጥበቃ ስራ ነው። የኢትዮጵያ ወታደሮች ወደ ላይቤሪያ እንዲሄዱ፣ ወደ ብሩንዲ እንዲሄዱ፣ ኋላም ደግሞ ወደ ሱዳን በዳርፉር ጉዳይም እንዲገቡ ፋሲሊቴት ያደረግ ነው ከተባበሩት መንግስታት ድርጅት ዋና ጸሐፊ ከኮፊ አናን ጋር የነበረበት ሁኔታ ነው ያለው። እና ከመስሪያ ቤቱ የለቀቅኩት በመንግስት ግፊት ነበር ያኔ የለቀቅነው። መልካም። የለቀቅነው ከ2005 1997 ምርጫ በኋላ በነበረው ሁኔታ ኢንተርናል ፖለቲካው እና በመንግስት የሚቀመጡት አጀንዳዎች ትክክል ስላልነበሩ ብዙ እኔ ብቻም ሳልሆን በርካታ ዲፕሎማቶች የለቀቁበት ሁኔታ ነው የነበረው። እንግዲህ ፒኤችዲ አይደለ? ፒኤችዲ ግን የተማርኩት ሀገር ቤትም እዛም እዚህም ህግ ነው የተማርኩት። አዲስ አበባ ዩኒቨርሲቲ ነው የመጀመሪያ ዲግሪን ያስኩት። ከዚያ ሚኒሶታ ዩኒቨርሲቲ ነው የተማርኩት። ወደ ጥያቄዎቼ መግባቴ ነው። እንግዲህ እርስዎ ያው በዋናነት በጽሁፎቹ ይታወቃሉ፣ በሚጽፏቸው ጽሁፎች እና በቅርቡ በጻፉት ጽሁፍ ላይ ሜ አንድ ላይ ኢህአዴግ በፍጥነት መፍረስ አለበት ብለው ነበረ እና ለጠቅላይ ሚኒስትሩ ጥሪ ያቀረቡበት ጽሁፎ ነው። ኢህአዴግ እንዴት ይፈርሳል? እንዲፈርስስ ለምንድን ነው የፈለጉት? አሜዳውን እናውራ። የትኛውን ጽሁፍ ኮት እንዳረክሽ እርግጠኛ አይደለሁም። ምክንያቱም ኢህአዴግ ባለፉት 4 ዓመታት የኢትዮጵያ ሕዝብ በዚህ ስርዓት ላይ ሲያምጽ፣ ኢህአዴግ ቢያንስ የተለያዩ ምርጫዎች ነበሩት። ኢህአዴግን እንደምታውቂው ህወሓት ነው ለራሱ የፖለቲካል ቫይክል ለማድረግ የተቋቋመው። የኦሮሞን ዊንግ ኦፒዲኦ በሚለው ስትራክቸር፣ የአማራውን ዊንግ ባይደን፣ የደቡቡን እንደዛው እና ሌሎቹን ደግሞ አጋር ድርጅቶች በማለት ህወሓት ነው ያዋቀረው። 27 ዓመት የቆየው ስርዓት በህወሓት የሚመራው በዚያ ስትራክቸር ነው የቆየው። ያ ስትራክቸር የህወሓትን አገራዊ የኢኮኖሚ የፖለቲካና የማህበራዊ አጀንዳዎችን እነኚህን እንደ ቫይክል አድርጎ መጠቀም ላይ ነው ፎከስ አድርጎ የነበረው። የኢትዮጵያ ህዝብ ሪፕሬሲቭ ኦርደር ብሎ ጨቋኝ ስርዓት ነው ብሎ ሲቃወም የነበረው ያንን ስርዓት ነው ላለፉት 4-5 ዓመታት ማለት ነው፣ ጠቅላይ ሚኒስትር አብይ ወደ ስልጣን እስኪመጡ ድረስ። ያንን መዋቅር ሲቃወም የኢትዮጵያ ህዝብ በዚያ መዋቅር ስም ሪፕሬሲቭ ኦርደሩ ምርጫዎች ነበሩት። አንደኛ ወይ ያ ድርጅት ኮላፕስ አድርጎ አርቲፊሻሊ ከሚጠቀም ህወሓት ራሱ ብቻውን መምራት፣ ወይም ደግሞ ህወሓት አንድ ላይ ያመጣቸው እንደ ኦፒዲኦ፣ ብአዴን እና የደቡብ ክልል ሪፕሬዘንት የሚያደርገው ድርጅት ከዚያ ወጥቶ ህወሓትን ቻሌንጅ ማድረግ ነበረባቸው፣ ወይም ደግሞ ኢህአዴግን ራሳቸው እነኚህ ሶስቱ አንድ ላይ መጥቶ የሚያፈርሱበት ሁኔታ መፈጠር አለበት የሚል ዲስኮርስ ድራይቭ እናደረግ ነበር፣ ውጭ ሆነን ማለት ነው። ኢንትረስቲንግሊ የሆነውም እንደዛ ነው። ከውጭ የህዝብ ፕሮቴስት በዋነኛነት በኦሮሞ ፕሮቴስት እና በአማራ ሬዚስተንስ የነበረው ግፊት መጣ። ያኛው ግፊት ሲመጣ ኢህአዴግ ውስጥ ያለው መዋቅር ደግሞ ቲም ለማ በምንለው በፕሬዚደንት ለማ መገርሳ፣ በጠቅላይ ሚኒስትር አብይ አህመድ ያኔ ኦሮሚያ ውስጥ የኦፒዲኦ ሴክሬታሪ ጀኔራል ነበሩ፣ ከአማራ ብአዴንም ውስጥ ደግሞ እነ አቶ ገዱ ወደ በሳቸው የሚመራው ቲም ወደፊት መጥተው ኢህአዴግን በዋነኛነት እንደ ቫይክል አድርጎ ሲጠቀም የነበረውን ህወሓትን የቆየውን ጽሁፍ እንኳን አልነበረም። ዶክተር ይቅርታ ላቋርጦት የወሰድኩት ሜ ላይ አሁን 2019 ላይ ይላል
እንደ ራሽያና እንደ ዩጎዝላቪያ ብጥብጥ ውስጥ እንዳይከተን ኢህአዴግ መኖር ኢህአዴግ መፍረስ አለበት ያሉትን አቋሞትን ነበረ አሁን ላይ ያለውን የቀድሞውን ሳይሆን አሁን ላይ ያለውን እንዲያብራሩ የጠየቁት። በቀደም የጻፍኩትን ከሆነ አሁን አንቺ ያልሽው ሞዴል አይደለም። እርሶ አቋሙን እስከምጡ አሁን በግልጽ ኢህአዴግ መፍረስ አለበት ብለው ያምናሉ? አሁን የኢህአዴግ መፍረስና ለመፍረስ እሹ አይደለም አሁን ያለው። አሁን ያለው አቋሙን ተነባኩ በግልጽ እስከምጡ ኢህአዴግ መፍረስ አለበት ወይስ መቀጠል አለበት ብለው ያምናሉ? አሁን ላይ ኢህአዴግ ትራንዚሽን እያደረገ ነው። ከጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣት በፊት የነበረው ኢህአዴግና አሁን ያለው ኢህአዴግ አንድ አይደለም። ስሙ አንድ ቢሆንም አመራሩም ፖሊሲውም አንድ አይደለም። ይሄ ምንድነው ልዩነቱ? ኢህአዴግን ኢህአዴግ የሚያስብሉት ማቅሮች እንዳሉ ናቸው። ሊደርሺፑና ፐርፐዙ ይለያያል። በፊት ኦፕሬሲቭ የነበረ ሰዎችን ሲያስር የነበረ የመናገር የመደራጀት ሐሳብን በነጻ የመግለጽ የመሰብሰብ መብቶችን የሚከለክል በተለያየ የፖለቲካ አስተሳሰብ ያላቸውን ከሀገር የሚያባረር የሚያስር በሽብር የፖለቲካ አስተሳሰብ ያላቸውን የሚፈርጅ። ታዲያ ኢህአዴግ ፈረሰ ማለት እንችላለን? ኢህአዴግ ታደሰ እንላለን ወይስ ኢህአዴግ ፈረሰ? ትራንስፎርሜቲቭ ሪጅም ቼንጅ ነው የሆነ ያለው። ያንን ስርዓት በሁለት መልኩ ነው ይሄ ትራንስፎርሜቲቭ ሪጅም ቼንጅ የሆነ ያለው። አንደኛው የህዝብ ግፊት አለ፣ ለውጥ ይፈልጋል። ያ ጨቋኝ ስርዓት እንዲፈርስ ስለተፈለገ በህዝብ ግፊት ህወሓት ከስልጣን ወረደ። ኢህአዴግ ውስጥ ያለው ፕሮግሬሲቭ ሊደርስ ተራማጅ ኃይሎች በጠቅላይ ሚኒስትር አብይ የሚመራ ወደፊት መጡ። አሁን ትራንስፎርምድ የሆነ ያለው ያ ነው። አንቺ ወደ አነሳሽው ወደ ሶቪየት ህብረትና ወደ ዩጎስላቪያ ኬዝ ከተመለስ በዩጎስላቪያ እኔ የጻፍኩትን ሀሳብ አንስተሽ ጥያቄ ስላነሳሽ ነው። በራሽያ ሚካኤል ጎርባቾቭ ሊብራላይዝ ማድረግ ጀምሮ ነበር በ1989 እንደ አውሮፓውያን አቆጣጠር። ያንን ተከትሎ አዲሱ የሚካኤል ጎርባቾቭ የለውጥ ሂደት መሬት ሳይሰድ ለሰባ ዓመት ሶቪየት ዩኒየንን የሶቪየት ህብረትን ሲገዛ የነበረው የራሽያ የሶቪየት ህብረት ኮሚኒስት ፓርቲ በእጃቸው ፈረሰ። ለሶቪየት ህብረት መፍረስ ምክንያት ሆነ። በዩጎዝላቪያም ተመሳሳይ ለውጥ ሲደረግ ነበር በ1989 ጀምሮ። በዩጎዝላቪያም ሶሻሊስት ፓርቲው ነበር አገሪቷን ሲመራ የነበረው። ያም ስርዓት ለውጥ ሊበራላይዝ ማድረግ ሲጀምር፣ ልክ አሁን ኢትዮጵያ ውስጥ እየመጣ እንዳለው ለውጥ ማድረግ ሲጀምር፣ ዩጎዝላቪያ በወቅቱ 6 ክልሎች ነበሯት። ያነኛ ክልሎች ባህሪ ኢትዮጵያ አሁን ካላት የብሔር አወቃቀር ጋር የሚመሳሰል ነበር። በፍጥነት ወደ ምርጫ እንዲገባ ፕሬዠር ተደረገ። ብሔርተኞች በየክልሉ አሸነፉ። በዚያ ምክንያት በሶቪየት ጽፎትን በምርጫ ጋር አስተካክኬ በሌላ ቦታ ላይ ልጠይቅ ታስቤ ነበረ። ትንሽ ሆልድ ካደረጉልኝ በሚቀጥለው ጥያቄ ላይ እንገናኛለን ከእርሱ ጋር። አሁን ዋናው ወደ ጠየቅኩበት ሀሳብ ስመለስ ኢህአዴግ ላይ ያሉትን አቋም ያስቀምጡ በግልጽ ፈርሷል ወይስ ደግሞ እንዲፈርስ ነው ሲያነሳሱ የነበረው? ኢህአዴግ ራሱን ትራንስፎርም አድርጎ ጠንካራ ፓርቲ መሆን ለኢትዮጵያ አሁን ጠቃሚ ነው። ስለዚህ ኢህአዴግ ስትራክቸራሊ ዲስማንትል መደረግ አለበት የሚል አቋም የለኝም። ነገር ግን አሮጌውን ኢህአዴግ ይዘውን ደግሞ አሁን ያለውን ለውጥ ማስካሄድም አይቻልም። አዲስ ወይን ጠጅ በአሮጌ አቁማዳ አይነት ነው የሚሆነው። ስለዚህ ኢህአዴግ ውስጥ ያለውን የትራንስፎርሜሽን ፕሮሰስ ፓርቲውን ትራንስፎርም አድርጎ ወደ ዲሞክራቲክ ፓርቲ ትራንስፎርም እንዲያደርግ የለውጥ ኃይሉ ፕሮግሬሲቭ ፎርሱ ይሄ ቲም ለማ የምንለው በጠቅላይ ሚኒስትሩ በፕሬዚደንት ለማ በፕሬዚደንት ገዱ እና ሌሎችም እዛ ውስጥ ባሉ ተራማጅ ኃይሎች የሚመራው ይሄንን ፓርቲ ትራንስፎርም ማድረግ አለበት። ለኢትዮጵያ ዲሞክራታይዜሽን ይሄኛው በጣም ክሪቲካሊ ኢምፖርታንት ነው። ስለዚህ ምንም ጥሪ አላረኩም ነው የሚሉት እርሶ? ኢህአዴግ እንዲፈርስ በጽሁፌ በኩል አላረኩም ነው የሚሉት? ከዚያ በፊት እንዲፈርስ ጥሪ እናቀርብ ነበር፣ አሁን ግን አይደለም።
ወሬላ ጥያቄ አልፋለሁ። አሁን ያለው ነጻነት በመጠቀም ያለ ገደብ በዚህ ነጻነት የሚጋልቡትን የሚጋልሙ አሉ፣ እነሱ ደግሞ ልጓም ሊበድላቸው ይቀባል ብለዋል በጽሁፎት። እነማን ናቸው? ዲሞክራሲ ሂደት ነው። ሊበራላይዝ መደረጉ የጭቆና የአፈና ህጎቹ መነሳታቸው ትክክል ነው። ሰዎች እንዲናገሩ እንዲደራጁ እንዲሰበሰቡ መፍቀድ ትክክል ነው። በፖለቲካ ምክንያት ሰዎችን ያለ ማሰር ትክክል ነው። በሌላ መልኩ ደግሞ ይሄንን ክፍተት ተጠቅሞ ደግሞ አናርኪዝም ስርዓት አልበኝነት ህዝቦችን በህዝቦች ላይ ማነሳሳት ደግሞ ህገ ወጥ ነው። ይሄ አሁን ፕሮፐርሊ ሬጉሌት እየተደረገ አይደለም በማህበራዊ ሚዲያም በተለያየ መልኩ። ምክንያቱም ኢትዮጵያ ውስጥ ፖላራይዝድ የሆነ የአይደንቲቲ ፖለቲካ ነው ያለው። ሰዎች ነጻነት ማፈና የሆኑበት ምርሶ አሁን ላይ ሰዎች በነጻነት ይናገራሉ እንጂ ልጓማቸውን በጥሰዋል ወይም ደግሞ ልጓም ይበጅላቸው ሲሉ ይሄኛውን መንግስት አምባገነን መሆን አለበት እያሉ እየጋበዙ ነው? አይደለም። ዲሞክራሲ መብትና ግዴታ ያለበት ስርዓት ነው። ያንን ህዝቡ መላመድ አለበት። ያንን የማላመድ ኃላፊነት ደግሞ የመንግስት ነው። ስለዚህ መብትና ግዴታን ሶሳይቲው እንዲላመድ ማድረግና ዲሞክራሲ የመናገር መብትን ይከለክላል ያፍናል? ገደብ አለው። የማንናገራቸው ለምሳሌ ዲፋሜሽን ስም ማጥፋት በህግ የምትጠየቂበት ነው። ስም የምታጠፊ ከሆነ ሄት ስፒች እንደዚሁ የጥላቻ ስፒቾች ማድረግ በህግ ሬጉሌት መደረግ አለበት። ሰው በዱላ ብቻ ወይም በድብደባ ብቻ አይደለም የሚቆስለው፣ በቃልም መቁሰል አለ። ስለዚህ እነኚህ ኢንጁሪየስ የሆኑ እና ሶሳይቲውን ደግሞ ኢንሳይት የሚያደርጉ ፍሪደምስ የትም ሀገር ሬጉሌትድ ናቸው። አሁን ባለበት ሁኔታ እነኛ ኢንስቲቱሽናል ቤዝስ ኢን ፕሌስ አይደሉም። ምክንያቱም በለውጥ ሂደት ነው ያለው። ሪፕሬሲቭ ኦርደሩን ጠቅላይ ሚኒስትሩ አፍርሰውታል። የፍትህ ተቋማቶቹ ደግሞ አዲሱን ለውጥ ለማስተናገድ እና የሰዎችን መብት ለማስከበር መብት ከግዴታው ጭምር ማለት ነው። ስለዚህ ይሄንን ኢንስቲቱሽናላይዝ ማድረግና ለዲሞክራሲ ሶሳይቲው ህብረተሰቡ መብትና ግዴታውን እንዲያቅ ማድረግ የዲሞክራሲው ፓርት ነው እንጂ መብት ማፈን አይደለም። ዲክታተርሺፕ በዚያ መልኩ አይደለም። ዲክታተርሺፕ ህዝቡ ያውቀዋል፣ በህወሓት ስር የነበረው ነው። አሁን ያ አይደለም። አሁን ያለው ሌላኛው ጫፍ ነው። ያሰኘው ተነስቶ ያሰኘውን እየጻፈ ህዝብን ሊያጋጭ የሚችል ኦልሬዲ ቴንስ የሆነው የኤትኒክ ፖለቲካ የአይደንቲቲ ፖለቲክስ ወደ ግጭት እንዲያመራ ማድረግ ግን አግባብ አይደለም። ስለዚህ ያንን ተቋማዊ በሆነ መልኩ መልክ ማስያዝ የኢትዮጵያ መንግስት ኃላፊነት ነው። የመንግስት ብቻ ሳይሆን ደግሞ የህዝብም ኃላፊነት ነው። እኔ መብት እንዳለኝ ሁሉ ግዴታም እንዳለብኝ እንደ ዜጋ ማወቅ፣ ሚዲያውም ደግሞ በዚህ ላይ ግዴታ አለባችሁ። እናንተም በዚህ መልኩ የሚቀርቡትን ሶሳይቲውን ፖላራይዝ የሚያደርግ ወደ ኮንፍሊክት የሚመራ ነውጥ የሚፈጥሩ ይሄንን የመጣውን ፍሪደም የሚያጨናግፉ አናርኪዝም ስርዓት አልበኝነት እንዲነክስ የሚያደርጉ ዜጎች መብትና ግዴታቸውን በአግባቡ እንዳይወጡ የሚያደርጉ እነኛን ማስተማርም የእናንተም ኃላፊነት ነው። ስለዚህ እኔም የጻፍኩት ከዚያ አኳያ ነው እና እናንተም እንደዛ አይነት ኃላፊነት ተወጡ። መልካም። ወደ ሌላው ጥያቄ አልፋለሁ። ከምርጫ ጋር አስታከው ቀድሞ የተናገሩት ነው። ምርጫን በተመለከተ የኢትዮጵያ ችግር ምርጫ የኢትዮጵያን ችግር ምርጫ አልፈጠረውም፣ ደግሞ ምርጫ አይፈታውም ያሉበትን ምክንያት ያስረዱ። ኢትዮጵያ ውስጥ ኢትዮጵያ እንደ ሀገርም ስትቋቋም ከተቋቋመችም በኋላ የነበራት አመራር በምርጫ የመጡ አይደለም። እስካሁን ሶስት አይነት አመራሮችን በይፋ አስተናግዳለች። አንደኛው ንጉሳዊ አስተሳሰብ በንጉሳዊ አመራር ስር የነበረችባት ጊዜያቶች ነበሩ። ከዚያ ደግሞ በወታደራዊ አስተዳደር ደርግ ስር የነበረችበት ሁኔታ ነበረ። ከዚያ በህወሓት ሽምቅ ተዋጊዎች ስልጣን ይዘው ላለፉት 27 ዓመት የመሩበት ሁኔታ ነበር። ሶስቱም በምርጫ ወደ ስልጣን አልመጡም። ሶስቱም በምርጫ ስልጣን ላይ አልቆዩም። ሶስቱም የወረዱት በህዝብ አመጽ ነው። አሁን የመጣው ለውጥ በእነኚህ ሶስት ስርዓቶች በንጉሳዊ አገዛዙ፣ በወታደራዊ አገዛዙ፣ በህወሓት አገዛዝ የነበሩትና የተወረሱ ችግሮችን ሁሉ ተሸክሞ ነው ለውጡ የመጣው። እነኚህን ለውጦች ይህንን ችግር ለመፍታት
አሁን ኢትዮጵያ ዲሞክራሲያዊ በሆነ መልኩ ለተወያየ የምትችልበትና ችግሮቻችን ምንድናቸው? እስካሁን የመጣውን ፖለቲካ የወለደው ምንድነው? እንዴት ተሰንፈታዋለን የሚለው ነገር ወደ መነጋገር እንጂ በመርጫ ምናሸንፍበት ችግሮችን ምንፈታበት ምክንያት የለም። ይሄንን ስል ምክንያቶች አሉ። እሺ ለቋርጦስ ነው አንድ በዛው አንድ ላይ አርገው ያብራራሉ። ቀደም እንዳነሱት የኢትዮጵያ ህዝብ መሪዎቹን መርጦ አያውቅም። በተለያየ ሁኔታ መጥቷል። ዶክተር አብይ አህመድም ራሳቸው በመርጫ አልመጡም፣ በህዝብ መርጫ አልመጡም። በፓርቲቸው ውስጥ በተደረገ ምርጫ ነው የመጡት። ስለዚህ የኢትዮጵያ ህዝብ አንድና አንድ ተጋድሎ ጠቅላይ ሚኒስትሩም ራሳቸው ተደጋግመው እንደሚናገሩት አንድና አንድ ህልማቸው ዲሞክራሲያዊ ምርጫ በአገሪቱ ላይ ማምጣት እንደሆነ ይታወቃል። ህዝቡም የኢትዮጵያ ህዝብም የሚጠብቀው እንዲሁ መሪውን ራሱ መርጦ መርጫዋለው በፈለገውን ያርግ የሚለው ጉጉት እንዳለበት ይታወቃል። ይሄን ምን ለማለት ፈልገው ነው? በዝቡ ላይ ምርጫ የምርጫ ባህል የለንም አንችልበትም አይነት እንደምታ ያለው ንግግር ሲናገሩ ምን ለማለት ፈልገው ነው? ከዚህ መንግስት ሐሳብ ጋር ሳይጣረስቦትም ወይ? ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት አሁን ባለበት ሁኔታ በህዝብ ግፊት ነው። ለውጡን መርተው ነው የመጡት። ህዝብ አልመረጣቸውም ዶክተር አብይ? ህዝብ አልመረጣቸውም። ህዝብ ግን ገፍቶ ወደ ስልጣን አምጥቷቸዋል። የጠቅላይ ሚኒስትሩ ፓርቲያቸውን የመረጣቸው እኮ ኢህአዴግ ነው የመረጣቸው። ህዝቡ መረጣቸው እያልኩኝ አይደለም፣ ግን ተወደዱ፣ ተወዳጅ መሪ ሆኑ። የህዝቡ ግፊትማ እንደሱ አልነበረም። የህዝቡ ግፊትማ እንደሱ ነበር ወይ? አምጾ ኢህአዴግን በሙሉ ለመጣል ነበር። ከኢህአዴግ ውስጥ ግን የበቃሉ በጣም ተወዳጅ መሪ እንደሆኑ እናውቃለን። ነገር ግን ህዝቡ በምርጫ ካርድ አልመረጣቸውም ዶክተር አብይ አህመድ። በምርጫ ካርድ አልመረጣቸው። እሺ፣ እዛ ላይ ልክ ነሽ። ግን ለውጡ ቦተም አፕ እና ቶፕ ዳውን የሚባለው አይነት ሞዴል ነው፣ ሃይብሪድ ነው። የኢትዮጵያ ህዝብ አመጸ፣ በዋነኛነት የኦሮሞ ህዝብ። በዚያ አመጽ ምክንያት ህወሓት ሲመራ የነበረው ኢህአዴግ በየቦታው ተፍረከረከ። ከዚያ በኋላ ከዚያ ውስጥ የህዝብን ድምፅ የሚያስተጋቡ መሪዎች ወጡ። እነኛም ቲም ለማ የምንለው በጠቅላይ ሚኒስትር አብይ አሁን የሚመራው መንግስት ነው። ያ ግሩፕ በህዝብ ግፊት አሸንፎ ወደፊት መጣ። አሁን ይሄ ሊደርሺፕ ይሄንን አገር ወደ ዲሞክራሲያዊ ስርዓት፣ አንቺ ወደ አልሽው ወደ ምርጫ ወደ ማካሄድ ስርዓት ለመውሰድ መንገድ ጀምሯል። አሁን የምንነጋገረው የምርጫ ፕሮሰስ ውስጥ ለመድረስ እንደ ቅድመ ዝግጅት ምን መደረግ አለበት ነው ያለው ጥያቄ። ዛሬውኑ ዘለን ምርጫ ማድረግ እንችላለን ወይ አንችልም የሚለውን ነገር ነው ማለት ነው የምንወያየው። እሺ፣ እርስዎ ልጠይቅዎት፣ እንችላለን አንችልም? ዛሬ ላይ ምርጫ አንችልም ብዬ ነው ለዚያ ነው የጻፍኩት። ለምን? የማንችልባቸው በርካታ ምክንያቶች አሉ። ይዘርዝሩ። አንደኛ ህዝባችንን ራሱ ህዝባችን ባህላዊ ህዝብ ነው። ባህል አለው፣ አኗኗር አለው። ግን የፖለቲካ ህዝብ አይደለም። የፖለቲካል ኮሚኒቲ ገና አልሆነም። የፖለቲካ ሀሳቦች ላይ ተወያይቶ ሀሳቦችን ወደ ፖሊሲ አሸጋግሮ ፖሊሲዎችን ወደ ህግ፣ ህግን ወደ ተቋም አሸጋግሮ እስካሁን ተወያይቶ ራሱ እነኚህም ፕሮሰሶች የተላመደበት ሁኔታ የለም። ስለዚህ ህብረተሰቡን ራሱ ወደ ፖለቲካል ኮሚኒቲ የማሸጋገር አንደኛው ኃላፊነት ነው። ሁለተኛው በምርጫ ፕሪሰፖዝ የሚያደርገው የምርጫ ቅድመ በቅድሚያ የሚያስፈልገው የፓርቲ ስርዓት መኖር አለበት። የፓርቲ ስርዓት ደግሞ የአስተሳሰብ መዋቅሮች ናቸው። አገር ሊመራ የሚችልባቸው የአስተሳሰብ መዋቅሮች መገንባት አለባቸው። እስካሁን የነበረን ጨቋኙን ስርዓት ለማፍረስ የተቋቋሙ ሬዚስታንስ ግሩፖች ናቸው እንጂ የፓርቲ ፖለቲካ እዚህ ሀገር አልተጀመረም። የፓርቲ ፖለቲካን ለመጀመር በ1960ዎቹ ኢህአፓ መኢሶን እያለ ሙከራ የነበረበት ሁኔታ ነበረ። በደርግ በቀይ ሽብርና በነጭ ሽብር ተጨፍልቆ ወደቀ። ከዚያ በኋላ ስልጣን ላይ የነበረው ህወሓት የፓርቲ ስርዓት እዚህ ሀገር እንዲገነባ አላደረገም። አሁን ነው እድሉ ያለው። ስለዚህ በሁለተኛ ደረጃ የፓርቲ ስርዓት ኢትዮጵያ ውስጥ መገንባት አለበት። ምክንያቱም ህዝብ ሲመርጥ ማንን እንደሚመርጥ አገር መምራት የሚችሉ ሰዎችን ለመምረጥ ያ ዝግጅት ያስፈልጋል። ሶስተኛ፣ ይሄ ሀገር ውስጥ ላለፉት 27 ዓመታት የቆየው የአይደንቲቲ ፖለቲካ ነው፣ የማንነት ፖለቲካ ነው። በማንነት ፖለቲካው አሁን ጫፍ የደረሰበት ሁኔታ ነው ያለው።
በአይደንቲቲ ፖለቲካው ቤዝ ያረጋቸው ጥያቄዎችም አልተመለሱ። በዚህ በትራንዚሽን ጊዜ በሽግግር ጊዜ በጠቅላይ ሚኒስትር አብይ አሁን በሚመሩ ጊዜ ህዝቡን ከአይደንቲቲ ፖለቲካ ወደ አይዲያ ፖለቲካ ማሸጋገር አለባቸው። ያንን ለማድረግ ህዝቡ ኮሌክቲቭሊ ራሽናል ይሆኑ የፋውንዴሽናል ይሆኑ ጥያቄዎችን መልሶ ራሱን በፖለቲካል ፓርቲ በፖለቲካል ዲስኮርስ ኮምፕሮማይዝ አድርጎ እና አንደርስታንድ ተደራርጎ የአይደንቲቲ ፖለቲካው በእኩልነት ፖለቲካ ተተክቶ ሲቪክ አይደንቲቲ እዚያ ሀገር እንዲገነባ ኢትዮጵያዊ አይደንቲቲ ሞር እንዲገነባ የሚደረግበት ስርዓት ሳይፈጠር ወደ ምርጫ ከገባን የብሔር ብሔረሰቦችን ህዝብና ቤት ቆጠራ ነው የሚሆነው። ምክንያቱም ሁሉም አይደንቲቲ ነው ማለት ነው። ዶክተር የምርጫ ቆጠራ ሲቀርጽ ያርጉልኝ አንዴ ይሄንንም በዛ አብረው ያብራሩታል። የምርጫ ባህል የለንም ሲሉ ይሄን ታላቅ ህዝብ መናቀኝ አይሆንበትም ወይ? ህዝቡ አሁንም በምርጫውን ይጠብቀዋል። መንግስትም የምርጫ ቦርድ እስከማቋቋም ድረስ ደርሷል። ፓርቲዎችም እየተመዘገቡ ነው። በጉጉት የሚጠበቅ ጉዳይ ነው። ኢትዮጵያ በእውነት ወደ ዲሞክራሲ የተሸጋገረች ነው ወይ የሚለውን ህዝቡ በጉጉት ይጠብቃል። በዛ ላይስ ደግሞ የቀድሞው ኢህአዴግ ሲጠላ የነበረው ምርጫ ካርዳችን ውስዶብናል ይመረጥነውን አጭበርብሮናል በሚል የ97 ላይ የነበረውን ቀውስ ከዛም በኋላ ኢህአዴግ ቤት እንዴት አድርጎ በቀውስ ውስጥ እንደገባ የሚያስታውሱት ይመስለኛል። ይህን ህዝብ መናቀውን ቦትም ወይ ምርጫው በጉጉት ይጠበቃል። ጠቅላይ ሚኒስትሩም ሆኑ የለውጥ ኃይሉ እንዲሁ ምርጫውን የሚናፍቀው ይመስላል። ከንግግሮቹ ጠቅላይ ሚኒስትሩ እንደውም አንድም ቀን ሳይመረጡ አንድም ካልተመረጡ አንድም ቀን የመቆየት ፍላጎት እንደሌላቸው በግልጽ ተናግረዋል። የኢትዮጵያ ህዝብ መሪውም የሚጓጓለትን ይህን ምርጫ ባህላችን አይደለም ሲሉ ህዝቡን መናቅ ያውንቦትም ወይ? የኢትዮጵያ ህዝብ ትልቅ ህዝብ ነው። ትልቅም ህዝብ ስለሆነ ነው ስለ ትልቅ አገር ስለምንነጋገር ነው። ነገር ግን ቅድም እንዳልኩሽ ስንተዳደር የነበረው ምርጫ ስናወራ ማን ያስተዳድር የሚለውን የመምረጥ ጉዳይ ነው። በንጉሳዊ አስተዳደር አገሪቷ ስትመራ ለበርካታ መቶ ዓመታት በምርጫ አልነበረም። በ17ቱ የደርግ አገዛዝ ምርጫ አልነበረም። በጉልበት ነው ስልጣን ላይ የቆየው። በጉልበት ነው ወደ ስልጣንም የመጣው። ህወሓትም በምርጫ አይደለም ስልጣን ላይ የቆየው፣ በህዝብ ተገፍትሮ ወደ መቀሌ እስኪሄድ ድረስ። ስለዚህ የምርጫ ቅድመ ዝግጅቶች ስለሚያስፈልጉ ህዝቡ አሁን ባለበትና በተለይም ደግሞ የአይደንቲቲ ፖለቲካ የማንነት ፖለቲካው ጫፍ በረገጠበት ሁኔታ ውስጥ ወደ ምርጫ ከገባ የኢትዮጵያን ህዝብ ሊያባሉ የሚችሉ ኮንፍሊክት ውስጥ እርሱ ምርጫ መኖር የለበትም ነው የሚሉት ወይንስ ደግሞ የሚመራ ብቃት ያለው መሪ የለም ነው የሚሉት? ለይተው ያስቀምጡ ይሄንን። ሁለቱ የተለያዩ ነገሮች ናቸው። ሀሳቤን ልጨርስና፣ ስለዚህ የኢትዮጵያ ህዝብ ምርጫ ያስፈልገዋል። ወደ ዲሞክራሲያዊ ስርዓት፣ ወደ ህዝባዊ መንግስት ስርዓት መሸጋገር አለበት። ግን ለዚያ እርከኖች ያስፈልጋሉ። ባለፉት 27 ዓመታት የጠፉ ጥፋቶች አሉ። እነኛ መስተካከል አለባቸው። አገራዊ አንድነቱ ይቀድማል ከምርጫ በፊት። የፓርቲ ስርዓትን መገንባት ይቀድማል ከምርጫ በፊት። የአይደንቲቲ ፖለቲካውን በእኩልነት ቋጭቶ ወደ ሲቪክ ፖለቲካ ማሸጋገር ይቀድማል ከምርጫ በፊት። አገሩ የቆመበት የፋውንዴሽናል ፕሪንሲፕሎችን ኔጎሽየትድ በሆነ መልኩ ትክክል አድርጎ ለአንዴና ለመጨረሻ ጊዜ መፍታትን ይቀድማል። እነኚህ በምርጫ አይፈቱም። አሁን ያልኩሽ ነገሮች ቅድመ ዝግጅቶች ናቸው ለምርጫ የሚደረጉ። ስለዚህ ለኢትዮጵያ ህዝብ አሁን ምርጫ ማለት ባለበት ቴንስ ሁኔታ ምንም ቅድመ ዝግጅት ሳይደረግበት ምንም ሳይታሰብበት የመሪዎችን ጥያቄ ለምሳሌ ጥሩ አድርገሽ አንስተሻል። በንጉሳዊ አስተሳሰብ ስርዓት የንጉሳውያኖቹ ልጆች ናቸው ንጉሶቹን የሚወርሱት። በዚያ ፕሮሰስ ውስጥ የአስተዳደሩን እዛ ውስጥ በማደግ ህዝብ የማስተዳደሩን ኤክስፒሪየንስ ሼር ያደርጋሉ። ስለዚህ ከህዝቡን ስነ ልቦና የስልጣናችን ምንጭ እግዚአብሔር ነው፣ እኛ በእግዚአብሔር ተቀብተናል፣ ህዝቡ እኛን ከእግዚአብሔር እንደተላክን መቀበል አለበት ብለው ለማሳመን ቢጥሩም ግን የህዝቡን ስነ ልቦና የሚያከብሩ ለራሳቸውም ክብር የነበራቸው ጥፋት አልነበራቸውም እያልኩኝ አይደለም፣ ወይም ደግሞ በዚያ ኢንጀስቲስ እየተሰራ አልተሰራም እያልኩኝ አይደለም። ለዚህ ነው ትግሉም አብዮቱም የነበረው ግን የተወሰነ ኤክስፒሪየንሶች ነበሩ። በደርግ ጊዜ የነበረውን ሁኔታ ካየሽ እንዳለ መንግስቱ ተጠራርጎ ነው የጠፋው።
ህወሓት ውጪ በሽምቅ ተዋጊነት የተደራጀውን ግሩፕ ይዞ ነው መንግስት ሆኖ ራሱን ያስቀመጠው። አሁን በዚህ ሀገር ኤክስፒሪየንስ አሁን ያለውን መንግስት ተክቶ ኢትዮጵያን ለመምራት ሬዲ የሆነ ግሩፕ የለም። በመሪም ደረጃ ማለት መሪ በማፍራትም ደረጃ አገር መምራት እኮ በርካታ ነገሮችን ኤክስፒሪየንስ ማድረግ ያስፈልጋል። ምን የአገሩን የመንግስት ማዋቀርም ሆነ የፖለቲካ ካልቸር ለሀገሪቷ ወደፊት ደግሞ የሚያስፈልጉ የፖለቲካ የኢኮኖሚ የማህበራዊ ፖሊሲዎችን በሚገባ ዲቨሎፕ ማድረግ እነኛ ፖሊሲዎች ራሳቸው ምን አይዲዮሎጂ ላይ ቤዝ ያደርጋሉ ብሎ ክሊር አይዲዮሎጂ ማስቀመጥን የአይዲያ ፕላትፎርሞችን አዘጋጅቶ መሪዎችን ህዝብ የሚያቅበት መንገድ ኢንክሉዲንግ በጣም ሮቦስት የሆነ ጠንካራ የሚዲያ ስርዓት መኖር አለበት። እንዴት ይህን ደፍረው ይናገራሉ ዶክተር? ይቅርታ አድርጉልኝ፣ መሪ የሚሆን ሰው የለም ብለው እንዴት ደፍረው ሊናገሩ ይችላሉ? ህዝቡ መሪ የሚሆነውን በልቡ አስቀምጦ ሊሆን ይችላል። ኢትዮጵያ ውስጥ ከሆነ የምንኖረው ገባኛው ድርጅቶቹን እናውቃቸዋለን። አሁን ውጭ ያሉትን የትኛው ተቃዋሚ ፓርቲ ነው ራሱን አደራጅቶ በኢትዮጵያ ውስጥ ሰፊ መሰረት ኖሮት ራሱን አደራጅቶ በየቦታው ተደራጅቶ ያለው? መንግስት እንዲደራጅ አላረገውም በህወሓት 27 ዓመታት። ስለዚህ ስፔሱም አልነበረም። የነበረው ነገር ምንድን ነው? በግሩፕ ተደራጅቶ የጭቆና ስርዓቱን መቃወም ነው ተቃዋሚ ፓርቲዎች ሲያደርጉ የነበረው። እሱ ያደረጉ ህወሓት ፈረሰ፣ በግለሰብም በቡድንም የተደራጀው ማለት ነው። አሁን ባለበት ሁኔታ የምንነጋገረው ያንን ጨቋኝ ስርዓት ካፈረስን በኋላ ህዝባዊ መንግስት እንዴት እናቋቁማለን የሚል ነው አሁን የምንነጋገረው። ያንን ህዝባዊ መንግስት ለማቋቋም ህዝቡ የሚያውቃቸውን መሪዎች ህዝቡ ገና አሁን ነጻነት ካገኘና መደራጀት ከቻለ 10 ወሩ ነው። በዚህ 10 ወር ጊዜ ውስጥ ህዝብ ተደራጅቶ የራሱን መሪዎች አውቆ ከተቃዋሚ ፓርቲዎች ኢህአዴግ ውስጥ ያሉትን ሰዎች እናውቃለን በጠቅላይ ሚኒስትሩና የእሳቸውን ቲም፣ በተቃዋሚ በኩል ያሉትን ደግሞ 103 ተቃዋሚ ፓርቲ ነው ያለው። እነኚህ ራሳቸውን እንዴት በምን አይዲዮሎጂ ላይ ቤዝ እንዳደረጉ አሁን አንቺን ብጠይቅሽ እዚህ ጋዜጠኛ ነሽ አታውቂም። የትኛው ደጋፊዎቻቸው ይናገራሉ? እሱን እኮ ደጋፊዎቻቸው ናቸው የሚያውቁት። በተለያየ ሁኔታ የፓርቲዎቹ ቅስቀሳዎችን እያደረጉ አይደለም? እንደዚህ ለመናገር እንዴት ደፈሩ ነው እኔ የምለው። ኢትዮጵያ መሪ የሚሆን ሰው የላትም ብሎ እንደዚህ አይነት ቅስቀሳ ለማድረግ እንዴት ደፈሩ ማለት ነው። እንደ ሪስፖንስብል ዜጋ ከኛ ኤክስፔክት የሚደረገው ለዚህ ሀገር የሚጠቅመውን ነገር ለህዝብ የሚጠቅመውን ነገር እንደ አንድ ፐብሊክ ኢንተሌክቹዋልስ ይህንን ነው ማስቀመጥ ያለብን። ይህንን ስናስቀምጥ ስለዚህ የምርጫ ቦርድ ተሳስቷላ ሲመዘግባቸው እኔና አንቺም ተደራጅተን ሁለት ሆነን ሄደን የፖለቲካ ድርጅት ነን ብንል የምርጫ ቦርድ የመደራጀት መብቱን ስለሚፈቅድ ይመዘግባል። ያ ማለት ግን እኔና አንቺ አሁን ተስማምተን ሄደን የኢትዮጵያን መንግስት ህዝብ እንሆናለን መንግስት እንሆናለን እና ህዝብ ይመረጠን ብለን መዘጋጀት ማለት ደግሞ ነሰሰርሊ እኛ ለኢትዮጵያን ለመምራት ተዘጋጅተን ጨርሰናል ማለት አይደለም። ያ እኛን ሰው አውቆ ፖሊሲያችን ህዝብ አውቆ አገሪቷ ውስጥ ያሉ ችግሮችን እንዴት እንደምንፈታ አውቆ ነው ለመምረጥ የሚዘጋጀው። ያ ፕሮሰስ እና ያ ዲስኮርስ እኮ እያልኩት ነው ዶክተር፣ ይቅርታ አድርጉልኝ ባኮ። እንደዚህ መናገሩ በጣም ጽንፈኛ እና ሌላ ጫፍ ላይ ያሉ አያስመስሎትም ወይ? ፖሊሲ ሳይቀርጽ የሚንቀሳቀስ ፓርቲ የትኛው ነው? እስቲ ንገሩኝ። እርሱ ፖሊሲ ያላቸው የተለያየ ምርጫ ቅስቀሳዎችን ያደርጋሉ፣ ደጋፊዎች አሏቸው። እንዲህ ብሎ መናገሩ ዛሬ ላይ አግባብ ነው ወይ? እርስዎን ሌላ ጫፍ ላይ የረገጡ አያስመስሎትም ወይ? ስለ አጠቃላይ ሀገራዊ ሁኔታ ነው የምንነጋገረው፣ ስለ ስፔሲፊክ ፓርቲዎች አይደለም የምንነጋገረው። ያው መሪ የለም ስላለ ቆይ አስጨርሽኛ። በዚህ ሀገር ውስጥ እስካሁን የፖለቲካል ፓርቲ ስርዓት አልነበረም። ያንን ህዝቡ ያውቃል። ሁለተኛ የነበረው የሬዚስታንስ ፖለቲካ እንጂ የፖለቲካል ፓርቲ ፕሮሰስ አልነበረም። ይሄንም ማለት የፖለቲካል ፓርቲ ነን ብለው የተቋቋሙ ድርጅቶች ወይም ሰዎች ወይም ስብስቦች የሉም ማለት አይደለም። ያ ማለት ግን እነኛ አገርን ለመምራት በቂ መዋቅራዊ ፕሬዘንስ አገር ውስጥ አላቸው ወይ፣ ናሽናል ፕሬዘንሳቸው ምን ይመስላል ብለሽ ስታይ ገና ከአዲስ አበባ ያልወጡ አዲስ አበባ ቤዝ ያደረጉ ናቸው አብዛኞቹ። ክልልን ቤዝ ያደረጉ የተወሰኑ ፓርቲዎች አሉ። ይሄ ሁኔታ ሼፕ አፕ አድርጎ ኢትዮጵያን ለዲሞክራሲያዊ ስርዓት እና ከኮንፍሊክት ነጻ የሆነ ሽግግር ለማድረግ እንዲያስችለን
ህዝቡ ዝግጅት ማድረግ አለበት፣ የፖለቲካ ፓርቲዎቹም ዝግጅት ማድረግ አለባቸው፣ መንግስትም ዝግጅት ማድረግ አለበት። በኔ እይታ መጀመሪያ አሁን ባለንበት ሁኔታ ሜጀር ክራይሲሶች አሉ። የፖለቲካል ክራይሲሱ አንዱ ነው። የኢኮኖሚክ ክራይሲሱ ሌላ ሜጀር ችግር ነው። የውጪ ዕዳ ጫናችን ከ60% በላይ ነው የጂዲፒያችን። በአካባቢያችን የሴኩሪቲ ትሬት የሚሆኑ በርካታ አገሮች በጅቡቲ በሶማሊያ የጦር ሜዳ አላቸው፣ የጦር ሰፈሮች አሏቸው። አገሪቷን ኢንተርናሊ ያለው ፖለቲካ በአይደንቲቲ ፖለቲካ የተነሳ ፖላራይዝድ ሆኗል። እነኚህን ነገሮች ሁሉ ከግምት ወስዶ ሁኔታዎችን አርግቦ ይሄንን አገር ወደ ዲሞክራሲያዊ ስርዓት ማሸጋገር የመንግስት ኃላፊነት ብቻ አይደለም፣ እያንዳንዱ ፐብሊክ ኢንተሌክቹዋል ውጪም ውስጥም ያለ አገር ውስጥም ያለ ከአገር ውጪም ያለ በኢትዮጵያ ጉዳይ የሚያገባ ሁሉ ለኢትዮጵያ ምን ይጠቅማል የሚል ሐሳብ መስጠት አለበት። አሁን እኔ መሰጥሽ ሐሳብ ለዚህ ኢንፑት እንዲሆን ነው። ስለዚህ እነኚህን ሐሳቦች መመዘን የሚችለው ህዝቡ ነው። ስለዚህ የጀጅ ያደርገዋል ማለት ነው። ይሄንን እኔ ሐሳብ ሳቀርብ እንደ አንድ ጉዳዩ ያገባኛል ያሳስበኛል ብዬ ኦፕንሊ እንደሚናገር እንደሚጽፍ ሰው ይሄንን ሳቀርብ ህዝቡ የመምረጥ መብቱን ጊዜውንና ዘመኑን እንዲያውቅና ሽግግሩን ማኔጅ እንዲያደርግ ለማድረግ ነው። መልካም፣ ወደ ምርጫው እንመለስና የእርስዎን ሀሳብ አሁንም እንዲያስቀምጡ ጋብዛለሁ። የሚያቀርቡልኝ ሀሳብ ወይም ወደ ህዝቡ የሚያስተላልፉት ሀሳብ ምርጫው እስከ መቼ ድረስ መራዘም አለበት ብለው እንደ ግለሰብ እርስዎ ያምናሉ? በዛ ላይስ ደግሞ ብቃት ያለው መሪ ከፓርቲ ውስጥ መቼ ይወለዳል ብለው ይገምታሉ እርስዎ? ይሄኛው መሬት ላይ የሚሰሩ ነገሮች ናቸው የሚወስኑት በዋነኛነት መንግስት የሚሄድበት ፔስ። መንግስትማ እየሄደ ነው። የእርስዎን ያስቀምጡ እንጂ መንግስትማ የምርጫ ቦርዱን አቋቁመዋል። ፓርቲዎች ለምርጫ እየተዘጋጁ ነው። መንግስትም ራሱ እየተዘጋጀ ይመስላል። ምርጫው ይቀየራል ተብሎ በመንግስት ዘንድ እስካሁን ድረስ አይታሰብም፣ በሰዎችም ዘንድ። አሁንም የጠየቁት የእርስዎ ሀሳብ መቼ እስከ መቼ ቢሆን ብለው ያስባሉ? በዛ ላይስ መሪው መቼ ይወለዳል ብለው ይገምታሉ? ግምቶን ያስቀምጡ። መሪዎች ከህዝብ ውስጥ ይወጣሉ። ያን የሚወልደው አገር ውስጥ የሚደረገው ፖለቲካል ዲስኮርስ ነው። ለአገሩ የሚያስቡ ሀሳባቸውን በግልጽ ያላቸውን ፖሊሲ አማራጮች አገር ውስጥ ያሉ ችግሮችን የሚፈቱበትን ሞዴል የሚገልጹ መሪዎች በሂደት አሉ፣ ይወጣሉ። የ110 ሚሊዮን ህዝብ ሀገር ነው። ነገር ግን ለዚያ በቂ ፕሪኮንዲሽንስ መሟላት አለባቸው። ሳብጀክቲቭ እና ኦብጀክቲቭ ፕሪኮንዲሽንስ። አሁን ባለበት ሁኔታ የፖለቲካ ኢንቫይሮንመንቱ ቴንስ ሆኖ ባለበት ተወጣጥሮ ባለበት ሁኔታ የኢኮኖሚክ ክራይሲሱ አንኤምፕሎይመንቱ ለምሳሌ የወጣቱን አንኤምፕሎይመንት ብቻ ብናይ ወደ 10 ምናምን ሚሊዮን ወጣት ስራ አጥቶ ነው ባለበት ሁኔታ ሲሪየስ ችግር ነው ያለው። ህዝቡ በአብዮት ስሜት ነው አሁንም ያለው። ገና ከአብዮት ስሜት አልወጣ ወደ ምርጫ ለማሸጋገር ራሱ ህዝቡን አገራዊ እይታውን በመንግስትም በተቃዋሚ ፓርቲዎችም በሚዲያም እንደገና ደግሞ እንደኔ ባሉ ፐብሊክ ኢንተሌክቹዋልስም ሀሳቦች በሰፊው መቅረብ አለባቸው። ሰዎች ለዚህ ሀገር ምን ይበጃል፣ አቅጣጫችን ምን መሆን አለበት የሚለው ነገር ላይ ውይይት ማድረግ አለባቸው። ያ ከተደረገ በኋላ ሶሳይቲ ውስጥ ያለው ስታቢሊቲ፣ ቅድም ያልኩሽ ኢንስቲቱሽናል፣ አሁን ሪፕሬሲቭ ኦርደሩ ፈርሶ የዲሞክራቲክ ኢንስቲቱሽን ምርጫ ቦርድ ነው ደጋግመሽ ያነሳሽው፣ የፍርድ ቤት ስርዓቱ እንደገና መገንባት አለበት። ላለፉት 27 ዓመታት የቆዩት በህወሓት ኢህአዴግ የተመረጡ ዳኞች ናቸው። ሊቀጥሉ ላይቀጥሉ ይችላሉ፣ ግን የፍትህ ስርዓቱ መታየት አለበት። የምርጫ ፕሮሰሱን እንዳልሽው በምርጫ ቦርድ ሊሰራ የሚችል አለ። ከዚያ የበለጠ ግን እኔ በጣም የሚያሳስበኝ ነገር ሶሳይቲው ባለፉት 27 ዓመታት እንደ ፌልድ ሶሳይቲ እንዲሆን ተደርጓል። ምክንያቶች አሉኝ። ቤተ ክርስቲያናትን ከቤተ ክርስቲያን እንኳን ብትጀምር የቤተ ክርስቲያናት ኢንቴግሪቲ ራሱ ውሸትና ሌብነት ቤተ ክርስቲያን ውስጥ የገባበት፣ የንግድ ተቋማትን ብታይ ውሸትና ሌብነት ሰርቶ ማግኘት ሳይሆን ሰርቆ ማግኘት የተስፋፋበት፣ የመንግስት ቢሮክራሲውን ብታይ ኤክስትሪምሊ ዲኬ ያደረገበትና ችግር ውስጥ የገባበት፣ የፖለቲካ ስርዓቱ ማቹር ያላረገበት። ስለዚህ እነኚህን ነገሮች ሁሉ ሪቢውልድ ለማድረግ የኔ ሰጀሽን ወደ ምርጫ መግባት ሳይሆን የኔሽን ቢልዲንግ ፕሮሰስ ውስጥ ማለፍ አለባት አገሪቷ። ይሄንን ህዝብ የጋራ ሀገር ነው ያለው። ይህንን የጋራ ሀገር
በፖለቲካ አስተሳሰብ ሳይከፋፈል፣ በሃይማኖት ሳይከፋፈል፣ በአካባቢ በብሔር ሳይከፋፈል ይሄንን ሀገር በጋራ የሚገነባበትን አይነት መንፈስ ሪስቶር ማድረግና አገራዊ አንድነቱን ማጠናከር ነው የመጀመሪያ የሚሆነው። አለበለዚያ ቀደም ያልኩሽ እና ጀምሬ የተቋረጠው ፓርት አለ። ዩጎስላቪያም ልክ በየአካባቢ ያሉ ብሔርተኞች ምርጫ ይደረግ ብለው ማዕከላዊ መንግስት ፈረሰ፣ መታኮስ ጀመሩ፣ አገሩ ፈረሰ። ሶቪየት ዩኒየንም እንደዚሁ ሊብራላይዝድ ሲሆን ኢንስቲትዩሽናላይዝ ሳይደረግ የፈረሰበት ሁኔታ ነው ያለው። ስለዚህ ቅድሚያው ነገር አገር ውስጥ ያለውን ለውጥ መሬት ማስያዝና ስትራክቸር ማድረግ እንጂ ምርጫ አይደለም። ለዚህ ነው እኔ ይሄንን ሐሳብ ማቀርበው። ስለዚህ ምርጫ የብርጫ ችግር አይደለም ያለብን፣ ሌላ ችግር ነው ያለብን ነው የሚሉት እርሶ? አዎ፣ ነው ወደ ምርጫው እንደርሳለን። ስቴጅ ነው፣ ስለ ፕሮሰስ ነው የምናወራው። ዲሞክራቲክ ፕሮሰሱ እዚህ አገር ውስጥ ስቴክ ሆልደሮቹ ሁሉ ፖለቲካም ውስጥ ያሉ፣ ኢኮኖሚ ውስጥ ያሉ፣ ማህበራዊም ውስጥ ያሉ፣ ሃይማኖት ተቋማትም ውስጥ ያሉት ሰዎች፣ መሪዎች፣ ገበሬውንም የሚወክለው ህዝብ በዚህ ጉዳይ ውስጥ እንዴት ማለፍ አለብን የሚለው ሰፊ ድቤት መደረግ አለበት እንጂ በአንድ ሰው ወይም በአንድ ተቋም የሚወሰን ውሳኔ አይደለም። ነገሩን ግን በጉዳዩ ላይ መወያየት በጣም ክሪቲካል ነው፣ በጣም ያስፈልጋል።